ሰላም ጠና ይስጥልን እጅጉን የተወደዳችሁን የተከብራችሁ የአዲስ ስፖርት ቤተሰቦቻችን እንደምን ከእናንተው ከሆነው ከአዲስ ስፖርት የዩትዩብ ቻናላችን አዳዲስ ስፖርት የመረጃዎች ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርት መረጃዎችን በዛሬ ፕሮግራማችን ላካተናል እናንተም ሀሳብ አስቴታችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከእኛ ጋር እንትቆዩ የተለመደ የአክብሮት ግብዣችን ነው በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል ከነዚህ መካከልም የኢትዮጵያ ፕሪሚየር ሊግ ሁለት ጨዋታዎች ትላንትና ቀጥለው ተደርገዋል ፋሲል ከነማ ትላንትና ጨዋታውን አድርገዋል ኢትዮጵያ ቡናም ትላንትና ጨዋታውን አድርገው ነበር ስለነሱ ጨዋታዎች ውጤቶችን እንግዲም የምንዳሰሰላችሁ ነው የሚሆነው ዛሬም እንግዲህ በኤፍኤ ካፑ በርከት ያሉ ጨዋታዎች ይደረጋሉ ነገም በጎጎት የሚጠበቅ ጨዋታ ይደረጋል ሊቨርፑል ና አርሰናል ስለሱም በስፋት የምንነግራችሁ ነው የሚሆነው የተለያዩ የዝውውር መረጃዎች አሉ አርሰናል ማንቸስተር ዩናይትድ ቸልሲ ሊቨርፑል ሪያል ማድሪድ ባርሴሎና ማንቸስተር ሲቲ ሌሎች የአውሮፓ ተላላቅ ክለቦችን የተመለከቱም ስፖርት የመረጃዎችን በስፋት አካተንላችኋል ብቻ እናንተ እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንትቆዩ በአክብሮት ጋብዛለው ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አተርሶ ቪዲዮአችንንም ላይክ እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው ከሀገር ውስጥ መረጃችን ነው የዛሬን ፕሮግራማችንን የምንጀምረው ትናንትና በኢትዮጵያ ፕሪምየር ሊግ ሁለት ጨዋታዎች ቀጥለው ተደርገዋል አጼዎቹ ድል በ2016 የኢትዮጵያ ፕሪሚየር ሊግ ውድድር ዘጠነኛ ሳምንት መርሃ ግበር ፋሴል ከነማ ከድሬድዋ ከተማ ጋር ያደረጉትን ጨዋታ 3 ለ0 በሆነ ውጤት ነው ማሸነፍ የቻሉት የአጼዎቹን የማሸነፊያ ገቦች ጌታነህ ከበደ ና ናትናኤል ገብረ ጊዮርጊስ ከመረብ ጋር ማሳረፍ ችለዋል ጌታነህ ከበደ ትላንትና ሁለት ጎሎችን ነው ማስቀወጠር የቻለው ፋሲል ከነማ ማሸነፉን ተከትሎ ነጥባቸውን 15 በማድረስ አምስተኛ ደረጃ ላይ ሲቀመጡ ድሬዳዋ ከተማ በበኩሉ በ8 ነጥቦች 3 ኛ ደረጃ ላይ ተቀምጠዋል በቀጣይ ወልቂጤ ከተማ ከፋሴል ከነማ ድሬድዋ ከተማ ደግሞ ከኢትዮጵያ መድንጋር ጨዋታቸውን ያደርጋሉ ቡናማዎቹም ተከታታይ ድላቸውን አስመዝግበዋል በ2016 የኢትዮጵያ ፕሪምየር ሊግ ውድድር ዘጠነኛ ሳምንት መርሃ ግብር ኢትዮጵያ ቡና ከሐዋሳ ከተማ ጋር ያደረጉትን ጨዋታ ሁለት ለአንድ በሆነ ውጤት ነው ማሸነፍ የቻሉት የቡናማዎቹን የማሸነፊያ ግቦችም መስፈነ ታፈሰ ሁለቱንም ማስቆጠር ሲችል ለሐዋሳ ከተማ ደግሞ አቤኔዘር ዮሐንስ ነው ማስቆጠር የቻለው ኢትዮጵያ ቡና ማሸነፉን ተከትሎ ነጥባቸውን አሰራት በማድረስ ስደስተኛ ደረጃ ላይ ተቀምጠዋል ሀዋሳ ከተማ በበኩሉ በ9 ነጥብ 12 ደረጃ ላይ ይገኛል በቀጣይ ኢትዮጵያ ቡና ከሻሻማናይ ከተማ መቻል ደግሞ ከሐዋሳ ከተማ ጋር ጨዋታቸውን ያደርጋሉ ዛሬ በኤፌ ካፕ ያሉ ጨዋታዎች ይደረጋሉ ነገር ግን እኛ የመራረጥናቸውን ማለትም በፕሪሚየር ሊግ የሚሳተፉ ቡድኖችን የሚያደርጉትን ጨዋታ ነው ዛሬ የምንገልጽላችሁ ቀን 7 ሰዓት ከ30 ላይ አንድ ጨዋታ ይደረጋል ሌስተር ሲቲ ከሚልዎል ጋር ጨዋታውን ያደርጋል ሰንደርላንድ ከኒውካስል ዩናይትድ ስቶክ ሲቲ ከብራይተን ን ሆቭ አልቢየን ኩንስ ፓርክ ሬንጀርስ ከበርንማውስ ሚድልስቦሮ ከአስተን ቪላ ና ቸልሲ ከፕሪስተን ኖርዝ ኢንድ ጋር ዛሬ የሚያደርጓቸው ጨዋታዎች እጅጉን በጉጉት የሚጠበቁ የኤፌ ካፕ መርሃ ግብሮች ናቸው ወደ ሌሎች መረጃዎቻችን ስናልፍ ሊቨርፑል የተጫዋቾቹን ግልጋሎት አያገኝም የመርሲሳይዶ ክለብ ሊቨርፑል የማልሜራ ተጫዋች የሆነው ዶሚኒክ ሰቦዝ ላይ በጉዳት ምክንያት ከአርሰናል ጨዋታ ውጪ መሆኑን አሰልጣኝ የርገን ክሎፕ አረጋግጠዋል አሰልጣኝ የርገን ክሎፕ በንግግራቸውም እሱ ብዙ የህመም ስሜት እየተሰማ አይደለም ነገር ግን እሁድ ከአርሰናል ና ሮብ ደግሞ ከፉልሃም ጋር የምናደርገው ጨዋታ ያመልጠዋል ሲሉ ተናግረዋል ሊቨርፑል በአፍሪካ ዋንጫና በኤዥያ ዋንጫ ውድድሮች ምክንያት የሙሐመድ ሳላህንንና እንዲሁም ደግሞ የዋቶሮ ኤንዶን አገልግሎትም ለሳምንታት እንደማያገኙ ነው የሚታወቀው ከምድባቸው ባያልፉ ደስ ይለኛል ብለዋል የርገን ክሎፕ ክለብ ሊቨርፑል ዋና ሰልጣኝ የሆኑት የርገን ክሎፕ ለሀገራቸው ግልጋሎት ለመስጠት ያመሩትን ሳላህና ኤንዶ ከምድባቸው ባያልፉ እንደሚደሰቱን የገለጹት መልካሙን ሁሉ እመኝላቸዋለሁ ብዬ ብናገር ውሸት ይሆንብኛል ያሉት የርገን ሁለቱም ከመደባቸው ማለፍ ባይችሉ ደስ ይለኛል ነገር ግን አይሆንም መልካም እድል ጤናማና ዝግጁ ሆነው እንደሚመጡ ተስፋ አደርጋለሁ ብለዋል በእሁዱ ተጠባቂ ጨዋታ ላይ 16 ተጫዋቾች ላይ ይገኙ ይችላሉ ሊቨርፑል ና አርሰናል የፊታችን እሁድ በኤፍ ካፕ መድረክ በኤምሬት ሲፋለሙ በአጠቃላይ 16 ተጫዋቾች በጉዳትና ና በሌሎች ምክንያቶች በቡድናቸው ውስጥ ላይ ይገኙ ይችላሉ የሊቨርፑል ዶሚኒክ ሰቦዝ ላይ ጉዳት ለአሰልጣኝ የርገን ክሎፕ የመሃል ሜዳ ክፍል አዲስ ራስ ይዞ የመጣ ሲሆን በተጨማሪም ሊቨርፑል በአፍሪካ ዋንጫው ምክንያት በጨዋታው ላይ የሞሐመድ ሳላህን ግልጋሎት አያገኝ የአርሰናል አሰልጣኝ ሚክል አርቴታ ከሊቨርፑል ጋር በሚያደርገው ጨዋታ እንዲሁ ከባድ ጉዳት ስጋት አለበት ምንም እንኳን ቡካዮሳካ መጠነኛ የተረከዝ ጉዳት ጉዳይ እንግዲህ ቢኖርበትም መጫወቱን እቀጥለዋል ስለዚህም በዚህ ጨዋታ ላይ ረፍት ሊሰጠ ይችላል በቅርቡ አርሰናል በፉለሃም በተሸነፈበት ጨዋታ ላዮ የተጫወተው እንግዲህ ቤን የጉልበት ጉዳት እንዳለበት የተነገረ ሲሆን አሌክዛንደር ዚንቼንኮም በባት ጉዳት ምክንያት ጨዋታው የሚያመልጥ ይሆናል በአጠቃላይ በሊቨርፑል በኩል ሳላህ ኤንዶ ባጄቲች ቲኤጎ አልካንተራ ሮበርትሰን ሲሚካስ ዥዌል ማቲፕ እና ዶሚኒክ ሰባዝ ላይ ጨዋታው እንደሚያመልጣቸው ነው የተነገረው በአርሰናል በኩል ታኪሮ ቶሚያሱ ቶማስ ፓርቴ ዡሪያን ቲምበር ፋቢዮ ቪየራ ሙሐመድ ኤልኔኒ ኦሌግዛንደር ዚንቼንኮ ቡካዮ ሳካ ና ቤን ዋይት በጨዋታው ላይ አይገኙም የተባሉ ተጫዋቾች ናቸው የሲቲ የሮ ምር ተጫዋች ይፋ ተደርጓል በአሰልጣኝ ፔፕ ጋርዲዮላ የሚመሩት ማንቸስተር ሲቲዎች የወረሃ ተህሳስ የወሩ ምርጥ ተጫዋች ይፋ አድርገባል በዚህ መሰረትም እንግሊዛዊው የፊት መስመር ተጫዋች የሆነው ፌል ፎደን የማንቸስተር ሲቲ የወረሃ ተህሳስ የወሩ ምር ተጫዋች በመባል ነው መመረጥ የቻለው ሲቲ በርካታ ተጫዋቾቹ ልምምድ አልሰሩም ማንቸስተር ሲቲ እሁድ ለት ካፑ ታውን ጋር ላለበት ጨዋታ በርከት ያሉ ተጫዋቾቹ ላይገኙ እንደሚችል አሰልጣኝ ፔፕ ጋርዲዮላ ፍንጭ ሰጥተዋል ሲልቫ ኑኔስ እና ፌልፕስ በተመሳሳይ ህመም ምክንያት ከቡድ ጋር ልምምድ አልሰሩም ጆን ስቶንስ እሁድ ላይ እንግዲህ በጥሩ የማገገም ሂደት ላይ ነው ነገር ግን እርሱ ከቡድኑ ጋር ልምምድ አልጀመረም ብለዋል ሮድሪም ሴታያቱ በሞታቷል በጨዋታው ላይ ሊደርስ እንደሚችል እናስባለን ነገር ግን ከሁሉም ቤተሰብ ይቀድማል ሲል ጋርዲዮላ ተናግሯል ፔፓክሎን በጠሬ ዝጉር መስኮት ተጫዋቾችን የምናስፈርም አይመስለኝም ነገር ግን ምን ሊፈጠር እንደሚችል ማን ያውቃል ሲልምን የገለጸው ቶማስ ፓርቲ እና ጁሪያን ቲምበር አሁንም ከጨዋታ ውጪ ናቸው ስፔናዊው የሰሜን ለንደኑ ክለብ አርሰናል አሰልጣኝ የሆኑት ሚኬል አርቴታ ነገ እንግዲህ ከሊቨርፑል ጋር በሚያደርጉት ጨዋታ ላይ የጁሪያን ቲምበር ና ቶማስ ፓርቴን ግልጋሎት እንደማያገኙ ነው የገለጹት ቲምበር አሁንም ለረጅም ጊዜ ከሚደር ቃል ቶማስ ፓርቲም እንዳለመታደል በተመሳሳይ ለረጅም ጊዜም አናገኘውም ሲሉ አርቴታ ተናግረዋል አሰልጣኙ አክለው ሊቨርፑል ባለፈው ከገጠምንበት ጨዋታ ትምህርቶችን ወስደናል ተጫዋቾችም ተጨማሪ ልምድ አግኝተውበታል በውድድሩ መቆየት እንፈልጋለን ስለዚህም ለማሸነፍ የተቻለንን ሁሉ እናደርጋለን ያለው አርሰናል በጥረ ተጫዋቾችን ያስፈርማሉ ወይ የበረካታ የአርሰናል ደጋፊዎች ጥያቄ ነው የሰሜን ለንደኑ ክለብ አርሰናል በጥረ ተጫዋቾች መስኮት አዲስ ተጫዋች ለማስፈረም እንቅስቃሴ እንደሚያደርግ አሰልጣኝ ሚኬል አርቴታ ሚኬል አርቴታ በነገግራቸውን በዝውር መስኮቱ መሳተፍ እንፈልጋለን ነገር ግን ትኩረት የምናደርገው ያለውንን ተጫዋቾች በአግባቡ መጠቀም ላይ ነው ሲሉ ተደምጠዋል አርቴታ የሚደረግላቸው ድጋፍ እንዳስደሰታቸውም ገልጸዋል የሰሜን ለንደኑ ክለብ አርሰናል ዋና ሰልጣኝ ሚክል አርቴታ በኤምሬትስ ስቴዲየም ያለው የደጋፊ ድባብ እንዳስደሰታቸውን የገለጹት በኤምሬትስ ስቴዲየም በፈጠርነው ድባብ በጣም ደስተኞች የሚቀርበው ድጋፍም ድንቅ ነው ያሉት ሚክል አርቴታ እንደዚህ አይነት ድጋፍ የማንበገርና ሁሉንም ማድረግ የምንችል እንደሆነን እንዲሰማን አድርጎናል ሲል ገልጿል መድፈኞቹ በኢቫን ቶኒ ዝውውር ላይ የተለያዩ ነገሮች እየተወሩባቸው ነው አስቴቶችን በርትተውባቸዋል እውን ኢቫን ቶኒ በጥር ምሬትስ ሊደር ሲሆን ኢቫን ቶኒ አርሰናልን ይቀላቀላሉ የበርካቶች ጥያቄ ነው መድፈኞቹ ወደ ሻምፒዮንነት ለመጠጋት አጥቂ የግድ ያስፈልጋቸዋል ጋብሪኤል ሄሱስ በውድድር አመቱ ያስቆጠራቸው ሶስት የፕሪሚየር ሊግ ጎሎች ብቻ ሲሆኑ ኤዲ ኢንኪቲያ ያስቆጠረው አምስት ጎል ነው ብዙም የተሻለ አይደለም አርሰናል አስቆጣሪ አጥቂ ያለማግኘቱ ከመሪው ሊቨርፑል በነጥቦች እንዲርቅ አድርጎታል የ27 ዓመቱ ቶኒን ማስፈረም ከባድ ይሆናል ብሬንትፈርድ እንግሊዛዊውን ብራያን ሙበሞን በከባድ የቁር ጭምጭሜት ጉዳትና ዮአን ዊሳን በአፍሪካ ዋንጫ ካጣ በኋላ ቶኒን መሸጥ አይፈልግም ከቶኒ ዝውውርም 100 ሚሊዮን ፓውንድ ሊጠይቁ ይችላሉ በጣም ውድ እንደሆነም ነው እየተገለጸ የሚገኘው ፖል ሜርሰን አርሰናል ኢቫንቶኒ ቶኒ ፔል ሜርሰን እንግዲህ ማስፈረም አለበት ብሎ ነው የገለጸው አርሰናል የዋንጫ ተስፋቸውን ለማቆየት ኢቫንቶኒን ማስፈረም አለባቸው ብያምናለው ባለፈው የድርድር ዘመን ሀያ ሊግ ግቦችን ከመረብ ጋር ያሳረፈ ተጫዋች ነው ይህም ለአርሰናል ግብ ማስቆጠር መፍትሄ ሊሆን ይችላል ሲል ይገልጻል የግድ የመሀል አጥቂ ያስፈልጋቸዋል በእኔ አስተያየት ስለዚህ ጉዳይ ላይ ምንም ጥርጥር የለኝም ጋብርኤል ሄሱስ በዌስታም ሁለት ዴሎችን ሲያመክን አይተናል የሚገቡ ኳሶች ነበሩ እነሱን ኳሶች እንደ ኢቫን ቶኒ ያለ ተጫዋች ቢያገኛቸው በእውነቱ ጎል መሆን ይችሉ ነበር አሁንም ኢቫን ቶኒን ማግኘት አለባቸው ብዬ ያስባለው የመሀል አጥቂ ካገኙ ሊጉን የሚያሸንፉ አይመስለኝም የማህል አጥቂ ካላገኙ ሲል ይናገራል ማይክሎውን አርሰናል ኢቫን ማስፈረም የለበትም ነው ያለው መድፈኞቹ አዲስ አጥቂ ለማስፈረም አለባቸው ነገር ግን ኢቫንቶኒ ቶኒ ሳይሆን ሌላ አጥቂ መፈለግ አለባቸው ብይ አስባለው የማስቆጠር ቁጥሩ በጣም ጥሩ ነው ነገር ግን እጅግ በጣም ብዙ ፔናልቲዎችን አስቆጥሯል በፕሪምየር ሊጉ ከ32 ግቦች ውስጥ 11 በፔናልቲን የተገኘው ኢቫን ቶኒ ለአርሰናል ለመጫወት በቂ አለመሆኑን አምናለው በጣም ትሉ ተጫዋች ነው በአለም ላይ ካሉ አጥቂዎች በእነሱ ደረጃ ላይ ነው ትልቅ ጥያቄም አለ ሲል ይናገራል ለብሬንትፎርድ ግቦችን አስገኝቷል ነገር ግን በአርሰናል ውስጥ የፊት መስመሩ የተለየ ነው ስለዚህም ሌሎች አጥቂዎችን ቢመለከቱ መርጣለሁ ብሏል ዳራግ ማክ አንቶኒ ኢቫንቶኒ እንግዲህም ውል ማፍረሻ የለውም የፒተር ቦሮ ሊቀመንበር ዳራግ እንደሚናገረው ከሆነ በቶኒ ውል ውስጥም ምንም አይነት የሽያጭ አንቀጽ እንደሌለ አረጋግጧል ብሬንትፎርድ አጥቂውን በነሐሴ 220 በ5 ሚሊዮን ፓውንድ ፈርሟል ይህም መግዣ ቁጥር እስከ 10 ሚሊዮን ፓውንድ አድጎላቸዋል ሪፖርቶች እንደሚጠቅሙት ፒተር ቦሮ በስምምነት ውስጥም የ30 በመቶ ሽያጭ አንቀጽን ያካተተ ሲሆን ይህም በሽያጭ ጊዜም የቀድሞ ክለቡ ድርሻ አለው ቢባልም ሆኖም ግን ማክ አንቶኒ እንደሚናገረው ከሆነ እነዚህ ሪፖርቶች የተሟሉ የተሳሳቱ መረጃዎች ብሏቸዋል ኢቫንቶኒ በብሬንትፎርድ ኮንትራቱ ሊጠናቀቅ 18 ወራት ብቻ ነው የሚቀራው ብሬንትፎርድ ደግሞ ይህንን ተጫዋች ለመሸጥ ዋጋው ስንት እንደሚፈልግም እየተገለጸ ነው ብሬንትፎርድ እንግሊዝ አብዩን የፊት መስመር ተጫዋች እንግዲህ ለመሸጥ ከ100 ሚሊዮን ዩሮ በላይ የዝውውር ሂሳብ እንደሚፈልጉም የተገለጸው አርሰናል የተጫዋቹ ፈላጊ ክለብ መሆናቸው የሚታወቅ ሲሆን ቸልሲ በበኩሉም ወደ ዝውውሩ ፍክክሩም ለመግባት ተጫዋቾችን ለመሸጥ እያሰቡ እንደሚገኙ ተገልጿል መድፈኞቹ ኢቫንቶኒን በዚህ የዝውውር መስኮት ለማስፈረም የሚፈልጉ ከሆነ ኤዲ ኢንኪቲያን ለክሪስታል ፓላስ የመሸጥ ግዴታ ውስጥ ሊገቡ እንደሚችሉም ተዘግቧል የብሬንትፎርዱ አሰልጣኝ ቶማስ ፍራንክ በትናንትና ሁለት በሰጡት አስቴትም ክለቡ ኢቫንቶኒን መሸጥ እንደማይፈልግ ገልጸው ይህንን ለማሰብ የማይታመን ያሉትን ሂሳብ መቅረብ እንዳለበትም ነው የጠቀሙት ክሪስታል ፓላስ ደግሞ የመድፈኞቹን እንግሊዛዊ የፊት መስመር ተጫዋች ኤዲ ኢንኪቲያህን ለማስፈረም ፍላጎት አላቸው የሰሜን ለንደኑ ክለብ አርሰናል በበኩሉ ኤዲ ኢንኪቲያህን በአሁኑ ሰዓት የመልቀቅ ፍላጎት እንደሌለው ነው የሚገለጸው መድፈኞቹ ሀሳብ ከሚቀይሩ ከሆነ ክሪስታል ፓላስ ተጫዋቹን የግላቸው ለማድረግ ጥረት እንደሚያደርጉ መረጃዎች እየወጡ ይገኛሉ ጄደን ሳንቾ ወደ ቦሪሲያ ዶርትሙንድ ሊያመራ ነገሮች አልቀዋል ከዚህ ዝውውር ጀርባ እነማን እንዲሳካ ፈለጉ የሚለውን ስንመለከት ጄደን ሳንቾ በውሰት ወደ ቦሪሲያ ዶርትሙንድ ሊመለስ ሲሆን የጀርመኑ ክለብ ለውሰት ውሉ 3 ሚሊዮን ፓውንድ ብቻ ይከፍላል የከንፈ ተጫዋቹ ከኤሪክ ጋር ከተጋጨ በኋላ በማንቸስተር ዩናይትድ ለረጅም ጊዜ ማገልገል አልቻለም እናም የክለቡ ኃላፊዎች በጠሯ ወር የወደፊት ህይወቱ ላይ ውሳኔ እንዲሰጥ ይፈልጋሉ ነበር ወደ ቡንደስሊጋው ክለብ መመለስን የመረጠው ሳንቾ ሲሆን እንግዲህ የቀድሞ ክለቡ ተጫዋቹን ለመመለስ ያሳየው ፍላጎት በዩናይትዶች ዘንድም በቶሎ ተቀባይነትን እንዲያገኝ አድርጓል ዶርትሙንድ በሳንቾ ዝውር ላይ አነስተኛ የሆነ የፋይናንስ ወጪን ስለሚያስከፍላቸው ደስተኞች ናቸው የተጫዋቹን ደሞዝ በአብዛኛው ዩናይትድ ይሸፍናል በጀርመኑ ክለብ በመልበሻ ክፍል ውስጥም የሳንቾ መምጣት እጅጉን እንደሚጠበቅና በሳንቾ መመለስ የዶርትሙንድ ሰዎች በጣም ተደስተዋል ሲል ዘ አትሌቲክ ዘግቧል ሳንቾ በቦሪሲያ ዶርትሙንድ በ137 ጨዋታዎች 50 ጎሎችንና 64 ለጎኔውኑ ኳሶችን አመቻችቶ በማቀበል ተወዳጁ ሰውም ነበር የሳንቾ መወደድ ዶርትሙንድ ውስጥ በዲሲፕሊን ዙሪያ ካሉት ከማንኛውም ጥቃቅን ስህተቶች ለበለጠም ይበልጣል የሳንቾ በሰዓቱ የመገኘት ጉዳይ በፊትም በዶርትሙንድ የነበረ ነው አሁን ግን ያንን እንዲያሻሽል ይፈልጋሉ ዩናይትዶች ና ኤሪክ ቴንሃግ ጉዳዩን በአግባቡ ሊፈቱት ያልቻሉት ሲሆን ሳንቾ በቀላሉ እንዲለቅ መወሰናቸው ተጫዋቹን ከክለቡ በመውጣቱ ደስተኛ መሆናቸውን ያሳያል በአሰልጣኝ ኤዲን ቴርዚች የሚመራው ዶርትመንድ ከዚህ ቀደም የሳንቾን የዲሲፕሊን ችግር ለመፍታት ብዙ ጥሩ ነበር በ2020 የዶርትሙንድ ጊዜያዊ አሰልጣኝ የነበረው ቴርዚች ሳንቾን እንግዲህ በብዙ መንገዶች ይደግፈው እንደነበር ይታወሳል አሁንም ሳንቾ በዶርትሙንድ ምርጥ ብቃቱን በድጋሚ እንዲያገኝም ኤዲን ቴርዚች እንደሚያግዘው ሳንቾም ያምናል ቴርዚች ለ23 ዓመቱ ተጫዋች በትኩረት እንደሚከታተሉት አንዳንድ አሰልጣኞቹን በማዘዝ ለክለብ ስብሰባዎች ላይ እንዳይዘገይ አድርገው ነበር በወቅቱ ሳንቾ አቅሙን እንዳያጣ በማሰብም ከኤርሊንግ ሀላንድ ጋር እንግዲህ ብዙ ጊዜ እንዲያሳልፍ ያደርገውም ነበር ዶርትሙንድ ከሳንቾ በኋላ ኮኮበ የሆኑት ሃላንድ ና ጁድ ቤሊንግሃም እንደ ሳንቾ የቅንጦት ህይወትን አልኖሩም ነበር ዶርትሙንድ ከሳምንታት በፊት በውጤት ቀውስ የነበረ ሰዓት ሳንቾ የመመለስ ፍላጎታቸውን አንስተው የነበረ ቢሆንም ጥር ከገባ በኋላ ግን በቶሎ ዝውጉሩን ለመጨረስ ሰርተዋል ጄደን ማሌክ ሳንቾ ምናልባትም እስከ ነገ ድረስ ዝውጉሩን ይጨርሳል ተብሎ ነው የሚታሰበው ከሊሳንድሮ ማርቲኔዝ ጋር የሚጠናክረው ዩናይትድ ማንቸስተር ዩናይትድ አርጀንቲናዊውን ተከላካይ ሊሳንድሮ ማርቲኔዝን ሜዳ ላይ በሚኖርበት ጊዜም የማሸነፍ ንጻሬው በእጅጉ ይጨምራል ይህም በቁጥር ሊደገፍ ይችላል ዩናይትድ ማርቲኔዝን ሲያሰለፍ የማሸነፍ ንጻሬው 677 በመቶ ሲሆን ማርቲኔዝ ሳይሰለፍ ሲቀር ደግሞ የማሸነፍ ንጻሬው 50 በመቶ ይወርዳል እንደሚታወሰው ከቅርብ ቀናት በፊት ያው ተከላካይ ወደ ልምምድ የተመለሰ ሲሆን በቀጣይ ጨዋታዎችም ለክለቡ ግልጋሎት እንደሚሰ ይጠበቃል ይጣበቃል ይህም የበለጠ የበለጣ ተብሎ ይታመናል ዩናይትድ የአንቶኒ ማርሲያልን ውል አራዘም ማንቸስተር ዩናይትድ የፈረንሳዊ አጥቂ አንቶኒ ማርሲያልን ውል የማራዘም ፍላጎት እንደሌላቸው ተገልጿል ይህን ተከትሎ ተጫዋቹ ገዢ ክለብ ካገኘ ከዚህ የጥሬ ዝውውር መስኮት ዩናይትድን እንደሚለቅ የሚጠበቅ ሲሆን ይህም የማይሆን ከሆነ ግን በክረምቱ የዝውውር መስኮት ስጣኖቹ ጋር መለያየቱ አይቅሬ እንደሆነ ተናግሯል ዋው ካንሴሎ እስከ መቼ ከሚዳ ይርቃል ከትናንትና በስቲያ ምሽት የካታላኑ ክለብ ባርሴሎና የላስ ፓልማሳቸውን ሁለት ለአንድ ባሸነፈበት ጨዋታ ፖርቱጋላዊው የመስመር ተጫዋች ዣኦ ካንሴሎም በጉዳት ምክንያት ከሜዳ ተቀይሮ መውጣቱ ይታወሳል ከጨዋታው በኋላ የክለቡ አሰልጣኝ የሆነው ዣቪ ሀርናንደስ ስለ ተጫዋቹ ጉዳት ሲጠየቁ የካንሴሎ ጉዳት የከፋ አይመስልም ሲሉ መልሰው ነበር ሆኖም አሁን ላይ የወጡ መረጃዎች የካንሴሎ ጉዳት ያን ያክል የከፋ ባይሆንም ተጫዋቹ እስከያዝ ነው የፈረንጆቹ ወር መጨረሻ ድረስ ግን ወደ ሜዳ ይመለሳል ተብሎ እንደማይጠበቅ ነው የገለጹት የጀርመኑ ክለብ ባየር ሚኒክ እንግሊዛዊውን ተከላካይ ትሬቨር በውሰት ለማስፈረም እንቅስቃሴ መጀመሩ ተገልጿል የባቫሪያኖቹ አለቃ ቶማስ ቶሄል ትሬቨር አጥብቀው የሚፈልጉት ሲሆን ዝውሩ እንዲፈጸምም በክለቡ ባለስልጣናት ላይ ጫና እያሳደሩ መሆኑ ተሰምቷል ትሬቨር በ በአርጀንቲናዊው አሰልጣኝ ማውሪሲያ ፖቼቲኖ ከማይፈለጉ ተጫዋቾች ውስጥም አንዱ መሆኑ በተደጋጋሚ ሲገለጽ መቆየቱ ይታወሳል አርጀንቲናዊው የሰሜያዎቹ አሰልጣኝ ማውሪሲዮ ፖቸቲኖ ክሪስቶፈር ኢንኩንኩ መጠነኛ ጉዳት እንዳጋጠመው ነው እየገለጸው የሚገኙት ኢንኩንኩ ትንሽ ጉዳት ስላጋጠመው ዛሬ ከፕሪስተን ኖርዝ ኢንድ ጋር በምናደርገው ጨዋታ ላይ ቋሚ ሆኖ አይጀምርም ነገር ግን በቡድናችን ስብስብ ውስጥ ይካተታል ሲሉም ፖቼቲኖ ተደምጠባል ጄራርድ ጫና ውስጥ ገብቷል እንግሊዛዊው የሳዑዲው ክለብ አልኢቲፋቅ አሰልጣኝ የሆነው ስቴቨን ጄራርድ ከክለብ መሰናግበት ስጋት እንዳለበትን የገለጸው ጄራርድ ክለቡ በገባበት የውጤት ቀውሰ ሳቢያ ከክለቡ ደጋፊዎች ከፍተኛ ተቃውሞ እየተሰነዘረበትም ነው የሚገኘው አልኢቲፋቅ በስቴቨን ጄራርድ እየተመራ ባለፉት ሁለት ወራት በሁሉም ውድድሮች ባደረጋቸው ጨዋታዎች ድል ማስመዝገብ አልቻለም ኤሪክ ዳየር ስሙ ከባየር ሚኒክ ጋር እየተያዘ ነው የሰሜን ለንደኑ ክለብ ቶትንሃም የተከላካይ ስፍራ ተጫዋች የሆነው ኤሪክ ዳየር ከጀርመኑ ክለብ ባየር ሚኒክ እንደሚፈለግ ተገልጿል ቶትንሃም አዲስ የተከላካይ ስፍራ ተጫዋች ካስፈረሙ ኤሪክ ዳየርም ለመልቀቅ ዝግጅ መሆናቸውን የተነገረው የቡንደስሌጋው ክለብ ባየር ሚኒክ በተጫዋቹ ዝውር ዙሪያ በቀጣይ የመጨረሻ ውሳኔም እንደሚያደርጉም ነው የተገለጸው ሪያል ማድሪድ ተጫዋቹ ጉዳት አጋጥሞታል የሪያል ማድሪዱ የተከላካይ ስፍራ ተጫዋች የሆነው ሉካስ ቫስኪውዝ ባጋጠመው ጉዳት ምክንያት ለሶስት ሳምንታት ከሜዳ እንደሚደግ ተናግሯል ይህን ተከትሎ ሉካስ ቫስኪውዝ ሪያል ማድሪድ ቀጣይ ሳምንት ሮብ ከአትሌቲኮ ማድሪድ ጋር የሚያደርገው የስፓኒሽ ሱፐር ካፕ ግማይ ፈጻሚ ጨዋታ የሚያመልጠው ይሆናል በኬልያን ምባፔ ዝውውር ዙሪያ ሰሞኑን ከተሰሙ አዳዲስ መረጃዎች መካከል ነው ረቡ ምሽት ኬልያን ምባፔ ክለቡን በነፃ ወኪልነት የሚለቅ ከሆነ 75 እስከ 80 ሚሊዮን ዩሮ እንደ ታማኝነት ቦነስ ሊከፈል የነበረው ክፍያ ላለመቀበል ከፓሪሰን ጀርሜን ጋር ስምምነት ላይ መድረሱ ተነግሯል ፋብሪዚዮ ሮማኖ ገለጸው ይህ ማለት ኬልያን እንደሚታወቀው ከዚህ ቀደም በተደጋጋሚ ፓሪሰን ጀርሜንን በነጻ አለቅም ማለቱ በአንጻሩ ከሽያጩ ገንዘብ እንደሚያገኙ ይፈልጋል የሚለውን ቃሉን ለመ ለመጠበቅና ወደ ሪያል ማድሪድ በነጻ ዝውር ለመምጣት ሲታሰበም የገባላቸው ስቃል የሚባለው ሀሳብ ላይ የነበረ ውዥንብርን የሚፈታ ንግግር ነው ምክንያቱም ገንዘቡን መተው ምንም እንኳን ኬልያን ምባፔ የ80 ሚሊዮን ዩሮ ተጫዋች ባይሆንም እሱን በነጻ ማጣታቸው የሚያስከትለው ፋይናንሻል ቀውስ በመጠኑ ስለሚቀንስላቸው ነው ሌላኛው በስፋት ስለ ኬሊያን ዝውር ዝውውር ጉዳይ እየተነገሩ ካሉ ጉዳዮች ውስጥም የሚጠቀሰው የፈረንሳዩ ተነባቢ ጋዜጣ ሌኬፕ እንደሚለው ፓሪስ ሳን ጀርሜን የወደፊት ጣፈንታ በተቻለ ፍጥነትም እንዲፈታ ይፈልጋል የሚል ነው እንደሚታወቀው ፓሪስ ሳን ጀርሜን በዝውውር ገበያው ላይ በንቃት ከሚሳተፉ የኳታር ነዳጅ ኪሳቸውን ካደለበላቸው ክለቦች ግንባር ቀደሙ ናቸው እናም በዚህ ክረምትም ወጣት ባለተሰጡ እንዲሁም ደግሞ ልምድ ያላቸው አንጋፋ ተጫዋቾችን በንቃት ወደ ዝውጉሩ መስኮት በመግባት አስፈርሟል ይህ ለምንድነ ተብሎ በሚጠየቅበት ወቅትም በክረምቱ እንደ ኔይማር ና ራሞስ ያሉ ወሳኝ ተጫዋቾቻቸውን ያጡት ፓሪስ አንጀርሜኖች እምባፔንም ለመሸጥ ቁርጠኛ ነበሩም። ምንም እንኳን ኬልያን እምባፔ ውድቅ ቢያደርግባቸውም አንዳንድ አቅርቦቶችን ከሳውዲ ተቀብለው እንደነበርም የቅርብ ጊዜ ትዘታችን ነው አሁን ታዲያ ከኬሊያን ውጭም ሆነ አብረዋቸው የሚቀጥል ከሆነ እሱን አካተው የሚኖራቸው ቡድን ፕላንን ለማድረግ እንዲያመቻቸው የወደፊት ቆይታውን እንደ ሌሎች ተጫዋቾች ክለቦች ሁሉም ማወቅ አጥብቀው መሻታቸው የሚያስገርም አይደለም በዚህ የተነሳ ነው ከመፈለግም አልፈው ከሱ ጋር አሊያም ካለሱ የሚኖራቸውን የቡድን እቅድን ነድፈዋል የተባለው በመጨረሻም የምንመለከተው በስፋት የተነገረው አምድ ሪያል ማድሪድ እስከ ጥር አጋማሽ አካባቢ ኬልያን ምባፔ ምላሽ እንዲሰጥ ቀነ ገደብ አስቀምጧል ሲል ለኪፕ ያወጣው ዘገባን ይሆናል ይህ ዘገባ ያሉትን ሁለት አንድምታዎች በሚገባ ለመመርመር እንሞክራለን የመጀመሪ አንድምታ ወደ 221 ክራምትወር የዝውውር መስኮት ይወስደናል ይህም ኬልያን ምባፔ መምጣትን አጥብቀው ሲጠብቁ በነበሩ ብዙ የሪያል ማድሪድ ደጋፊዎች ዘንድ ቁጭትን እንዲሁም የመደፈርን ስሜትን ይዞ የመጣው ያልተሳካ ወይም በሪያል ማድሪድ ማህበረሰብ ዘንድ ግምት ደግሞ የክህደት ያልተጠበቀ ውልማራዘም ነው ፍሎረንቲኖ ፔረዝም ሆነ ሪያል ማድሪድ በእምባፔ ደረጃ ደጅ የጠኑበትም ሆነ ያልተሳካላቸው ዝውውር በቁጥር አነስተኛ ነው የለምም የሚሉ ብዙሀን ናቸው ታዲያ የዚና አወዛጋቢ ዝውውር መቋጫ ለመስጠትም እንዲሁም ከስተታቸው ታርመው በድጋሚ በዚ አይነት ያልተጠበቀ ክስተት ውስጥ ላለመግባትም የሚፈልገው ሪያል ማድሪድ ቅድመ ኮንትራቱን በአጭር ጊዜ እንዲፈርም መፈለጉ የሚያስገርም አይሆንም ሞኝ ክሰት ከስህተቱ እንዲሉ ሁለተኛው እንድምታ ሪያል ማድሪድ የኬልያን ምባፔን ዝውውር ላይ ጠገኛ ሆኖ ወደፊትን ማሰብ ፈለጉ ነው ይህም ማለት ምን ማለት ነው ሰሞኑን እንግዲህ ኬልያን እምባፔ ሪያል ማድሪድን ባይቀላቀል ስለሚለው ጥያቄ ብዙ መገናኛ ብዙሀን ለ ለሪያል ማድሪድ ቀርበናቸው የሚባሉትን ጨምሮ ፊቱን ወደ ሀላንድ ያዞራል የሚለው ጉዳይ አጽንኦት ሰጥተው ሲዘገቡ ይስተዋላል ታዲያ የሀላንድ ዝውግር በእምባፔ ደረጃ ቀላል ና የተጫዋቹን ውሳኔ ብቻ የሚጠይቅ ባለመሆኑ ከብዙ ቅድመ ሁኔታዎች አንጻር መዘጋጀት ያስፈልጋል ለምሳሌ ሀላንድ የሚመጣ ከሆነ ሪያል ማድሪድ ከማንቸስተር ሲቲ ከፍተኛ የዝውር ክፍያ መጠየቁ የማይቀር ነው ለዚህ ወይም ገንዘብ ከምን አይነት ምንጮች ሊያገኝ እንደሚችል ማሰብም ያስፈልጋል በተጨማሪም እንደው ወደ ዝውጉር ሲገባ እንዲሁ በደፈና አይሆንም ሴት ልጅ እንኳን ለትዳር ስትጠየቅ ለሽምግልና ማንን እንላክ ብለው የወንዱ ቤተሰቦች መጨነቃቸው አይቀሬ ነው እሳቸውን ልኬ አያሳፍሩኝም ከሚል መተማመን የተነሳ በቅርቡ እንዳየነውም የሃሪኬን ዝውጉር ላይ ባየር ሚኒክ የዳንኤል ሌቪን አስቸጋሪነት በመረዳት የአውሮፓ ዝውጉር ላይ እውቅ የሚባሉ አሸማጋይ መላካቸው በዛም ያሰቡት ተሳክቶም ዝውጉሩን መጨረሳቸው የሚታበስ ነው ታዲያ ከዚህ አንጻር ሪያል ማድሪድ ልጃችሁን ለክለባችን ሲል ሊያስብበት ከራሱ የዝውር ሰዎች ባሻገር እንደየ ሁኔታው የውጭ ሰዎችንም ሊጠቀም ስለሚችል ለዝግጅት ይረዳው ዘንድ የኬልያን ምባፔን ውሳኔ በጊዜ ማውቁ መፈለጉ እንግዳ ነገር አይሆንም ነው የተባለው አሁን ደግሞ አጠራጠረሉ ያሉ የዝውር መረጃዎችን እናገራችሁ ፓሪስ ሳን ጀርሜን የኒውካስሉን አማካይ ብሩኖ ጉማሬሽን በጥር ወር ዋነኛ ኢላማቸው አድርገውታል ሆኖም የብራዚላዊው 100 ሚሊዮን ፓውንድ የወል ማፍረሻ ማሟላት አለባቸው ነገር ግን ፓሪስ ሳን ተጫዋቹ ላይ የለጠፉበት 100 ሚሊዮን ፓውንድ የመክፈል ፍላጎት ስለማይኖራቸውም ራሳቸውን ከዝውውሩ ሊያውጡ እንደሚችሉም ኤስፒኤን ዘግቧል ማንቸስተር ዩናይትድ የጂሮናውን የግራ መስመር ተከላካይ ሚጉኤል ጉተሬዝን እየተከታተሉት ነው የሪያል ማድሪድ አካዳሚ ምሩቅ በዚህ ውድድር ዘመን በላሊጋው አስገራሚ ብቃቱን እያሳየ ነው ዘሰን እንግዲህ እንዳስነበበው ከሆነ ሰርጌ ሬጉሎን ወደ ቶትናም የሸኙት ዩናይትዶች ጉቴሬዝን ሊያመጡት ዝግጁ ናቸው ባየር በዚህ ሲዝን ምርጥ ብቃት ላይ የሚገኘውን የኤስሲ የማል ተከላካይ ፒካዮቶሞሪን ለማስፈረም ጠይቋል ሆኖም ግን ለጣሊያኑ ክለብ የቸልሲ አካዳሚ ምሩቁን ተከላካይ መሸጥ እንደማይፈልግ ለባየር ሚኒክ እንዳሳወቁ ስካይ ጀርመኒ አረጋግጭ አለው ብሏል ቲያጎ ሲልቫ የቸልሲ ኮንትራቱ በክረምቱ ሲያልቅ ወደ ፍሎምኔንሴ የመመለስ ዕድል እየቀረበለት መሆኑ ተሰምቷል ብራዚላዊው ተከላካይ ዘንድሮ አርባ ዓመቱ ሲሆን በስታንፈርድ ብሪጅ ወደፊት ቆይታው እርግጠኛ አይደለም ዘ ሚረር እንዳረጋግጠውም ቲያጎ ሲልቫ ቸልሲን በመልቀቅ በነፃ ወደ ብራዚል ይመለሳል ብሏል ፉልሃም ሮቤርቶ ፌርሚኖን የማስፈረም እድል ቀርቦለታል የቀድሞ የሊቨርፑል አጥቂ የሳዑድ አረቢያ ክለብ አልአክሊን መልቀቅ ይፈልጋል ነገር ግን ሌሎች በርካታ የፕሪምየር ሊግ ቡድኖችም ለብራዚላዊው እጭ ሆነው እንደቀረቡለት ቶክስፖርት አስነብቧል ፌርሚኒሆም የገድ በጠረ ከሳዑዲ እንደሚለቅ ነው የሚጠበቀው ቶትናሞች በአፍሪካ ና በኤዥያ ውድድር ምክንያት ተጫዋቾች ቢያጡም ተጫዋች የማስፈረም እድል እንደሌላቸው ታውቋል ቶትናምን ጨምሮ በርካታ የፕሪምየር ሊግ ክለቦች ተጫዋቾች ለሁለቱም ውድድሮች ተጫዋቾቻቸውን ይለቃሉ አንጌ ፖስቶኮግሉም እንዲህ አለም ይሄ እንዲሆን አንፈልግም እጠለዋለሁ ምክንያቱም የሆነ ድንቅ ችሎታ ከቡርኑ ላይ ታጣለ ለኤዥያና አፍሪካ ዋንጫ የመጣ ትውልድ ክለባችንን የሚወክል ተጫዋች አግኝተናል በየአራት ዓመቱ ለአምስት ሳምንታት ብናጣቸው የሚካፈለው ትንሽ ዋጋ ይመስለኛል ብሏል የፉላሃም አለቃ ማርኮ ሲልቫ ክለቡ የጥሬ ዝውጉር መስኮት ተጫዋች እንዲያስፈርምለት እየጠየቀ ነው ሲልቫ ሲናገርም ምናልባትም ከባድ ያለ ወር ሊሆን ይችላል በዚህ መስኮት ወቅትም ከፋይናንሻል እይታ አንጻር እየተነጋገረንና ምን ማድረግ እንደምንችል እያየን ነው የሚቀጥሉ ጥቂት ቀናት የበለጠ ግልጽ ይሆናሉ ሲልቫ ሁለቱም ዣፓሊኒሃና ቶሲና ደረቢያውን በክለቡ ሙሉ በሙሉ ቁርጠኞች ሆነው እንደሚቀጥሉ ተናግሯል ምንም እንኳን የወደፊት ተጣፈንቻቸው ላይ ግምት ቢኖርም በገበያው ውስጥ ምን እንደሚፈጠር መቆጣጠር አልችልም ብሏል በሌሎች ክለቦች ምን እንደሚፈለጉ ወይም ጨረታ እንደሚያቀርቡ አላውቅም ያንን መቆጣጠር አልችልም እነሱ እንደሚያሳዩት ሙሉ በሙሉ ቁርጠኝነት አላቸው እዚህ ይቆያሉ ነው ያለው ባርሴሎና ቲያጎ አልካንታራን ከሊቨርፑል ዳግም ለማስፈረም ይፈልጋል ነገር ግን የርገን ክሎፕ አማካዩ በዚህ ወር ለመልቀቅ ፍቃደኛ እንዳልሆኑ ዴይሊ ሚረር ዘግቧል ምንም እንኳን የሪክ ቴንሃግ ማንቸስተር ዩናይትድ ከአንቶኒ ማርሲያል ጋር በኮንትራት ማራዘሚያ ላይ እየተነጋገረ እንደሆነ ቢታወቅም ክለቡ ግን በመጨረሻም በጥር ወር ካልተሸጠ በክረምቱ ነፃ እንዲሄድ ለማድረግም አቅዷል ሲል ኢስፒን ዘግቧል እንደ ቲም ዘገባ ከሆነ አርሰናል በአማዱ ኦናና ላይ ትክክለኛ ፍላጎት ያለው ሲሆን ወደ ኤቨርተን በዝውውር ጉዳይ ላይ መረጃዎችን መጠየቃቸውም ታውሷል ነገር ግን ኤቨርተኖች ቢያንስ ከአማካዩ ዝውውር እስከ ሰባ ሚሊዮን ፓውንድ ይፈልጋሉ ይህም ለአርሰናል ዝውውር ከባድ አድርጎበታል አርሰናሎች የአያክሱን ተስፈኛ ተከላካይ ዦሬል ሃቶን ለማስፈረም እያጤነ ነው ሲል ዘ ቴሌግራፍ አስነብቧል መድፈኞቹ የ17 ዓመቱን ሆላንዳዊ ባለተሰጡ ለረጅም ጊዜም የመከላከል አማራጫቸው አድርገውት በመመልከት የተከላካይ ክፍሉን ለማጠናከርም ይፈልጋሉ ሀቶ በአያክስ የተከላካይ ክፍል ውስጥ በቋሚነት በመጫወት የአርሰናልን ቀልብም የሳበ ሁለገብ ተከላካይ ሆኗል ባርሰሎናዎች በጠር የጂሮናውን አሌክስ ጋርሲያን ለማስፈረም ከፍተኛ ጥረት እያደረጉ ነው በጋቪ የረጅም ጊዜ እንግዲህ ጉዳት ምክንያት የፔድሪ ቋሚ የአካል ብቃት ችግር ችግርና የአይዶል ሮሚዮ ተስፋ አስቆራጭነት ሁኔታ ዣቪ ሄርናንዴስ ክለቡ ሌላ አማካኝ እንዲያስፈርም ጠይቋል ነገር ግን ዘ አትሌቲክ እንዳስቀመጠው ከሆነ በባርሳ ወቅታዊ የገንዘብ ችግር ምክንያት ስምምነቱን ለማጠናቀቅ በጣም ከባድ ይሆናል ለአርሰናሎች በዱሳን ቭላሆቪች ጉዳይ መጥፎ ዜና እየተሰማ ነው የዩቬንቱስ ተጫዋች ዱሳን መድፈኞቹ ጋር ለረጅም ጊዜ ሲያያዝ ቆይቷል ወደ ቱሪን ከመዘዋወሩ በፊትም መድፈኞቹን መቀላቀል ተቃርቧል ነገር ግን በዚህ ወር ከሰርቢያዊ ዋጥቂ ጋር አርሰናል ስሙ በተገናኘ በኋላም ተስፋ አስቆራጭ ነገር መስማት ጀምረዋል ፋብሪዚዮ ሮማኖ እንደዘገበው የዩቬንቱስ አለቃ ዦን ተጫዋቹን ለሽያጭ እንደማይቀር በምንም አይነት ሁኔታ ቭላኮቪችን የመሸት ፍላጎት እንደሌላቸውና ጥያቄም ቀርቦላቸው እንደማያውቅ ነው የተናገሩት ኤዲ በአሁኑ ጊዜ ኒውካስሎች አዲስ ተጫዋች እንደሚያስፈልጋቸው አምነዋል ነገር ግን ተጫዋቾቹ በወሩ መገባደጃ ላይ ከጉዳት ይመለሳሉ ተብሎ ሲጠበቅ ቡድናቸው እንዴት እንደሚመስል ለማየትም እንደሚጠብቁ እንደሚጣበቁ ኬሊያን ኤምባፔ በሚቀጥለወር ወር የወደፊት ሁኔታውን ከመወሰን ይፈልጋል ተጫዋቹ ቻምፒየንስ ሊግ ከመጀመሩ በፊትም የወደፊት ህይወቱን መወሰን እንደሚፈልግ ማርካ ዘግቧል ፓሪስ ሰን ዠርሜን በፌብሩዋሪ 14 ከሪያል ሶሲዳድ ጋር ይጫወታሉ እናም ኬሊያን በፓሪስ ሰን መቆየት ወይም ወደ ሪያል ማድሪድ የሚሄድ ከሆነም በቶሎ መወሰን ይፈልጋል ዲ ሎሬንዞ ቪክተር ኦስሜን አሁንም አልተረጋጋም ፕሪምየር ሊጉ የአጥቂው ማረፊያ ሊሆን ይችላል በናፖሊ ዙሪያ አብዛኛው የዝውር ትኩረት የተደረገው በቪክተር ኦስሜን በክረምቱ ክለቡን የሚለቅ መሆኑ ነው ነገር ግን ጂቫኒ ዲሎሬንዞ በዚያ ውድድር ዘመን ባሳየው ብቃት ላይ የተሰነዘረበትን ትችት በኋላ አልተረጋጋም ሲል ለካልቺዮ መርካቶ ተናግሯል የእሱ ወኪል ማሪዮ እንግዲህ በአመቱ መጨረሻ ሁሉም ሰው የራሱን ውሳኔ ያደርጋል ሲል ተናግሯል ክለቡ ምናልባትም በ33 አመታት ውስጥ የመጀመሪያውን ስኩሬቶ እንዲያነሳ ላደረገው ቪክቶር ኦስሜን በዝውር ግዳይ ጥያቄዎችን ሊሰማ ዝግጁ መሆን እንዳለበትም ነው የተዘገበው ሊቨርፑል ለሞሐመድ ሳላ ምንም አይነት የዝውር መስኮት ጥያቄን አይቀበሉም ተብሎ ይጠበቃል ምንም እንኳን አልኢቲሃድ ና ሌሎች ክለቦችም ሳላህን ለማስፈረም ሊቨርፑል ላይ ጫና ቢያሳድሩም ሳላህ በጥር ይቆያል በስካይ ስፖርትም ዳርሜሽ ሼት በሁኔታው ላይ ሀሳቡን አጋርቷል ሊቨርፑል በጥር የዝውውር መስኮት ለሳላህ ማንኛውንም አይነት ጥያቄ አይቀበልም መልሱ የለም ይሆናል ማለት ይቻላል በክረምቱ ኮንትራቱ በመጨረሻዎቹ 14 ወራት ውስጥ ይገባል እናም ሊቨርፑል በነጻ በ2025 እንዲሄድ አይፈልግም ምንም ሀሳብ እንዲኖራቸውም አይፈልግም ከሊቨርፑል ጋር የኮንትራት ንግግሮች እንዴት እንደሚሄዱ መመልከት አለብን ነገር ግን ሳላ በመጠር ወር እይቆያ ላምፊልድ ላይ ሲል የተናገረው በዚህ ወር ሰርሂ ጉራይሲ ከስቱት ጋር ለማስፈረም ውድድሩ በርካታ ቡድኖች እየተቀላቀሉት ነው በቅርብ ሳምንታት የ7 ዓመቱ ተጫዋች የወደፊት ጣፈንታው ላይ ብዙ ግምቶች አሉ ማንቸስተር ዩናይትድ እንግዲህ ከዝውውሩ ጋር በተያዘም ቡድኖች አንዱ ነው ነገር ግን ጎል አስቆጣሪውን ለማስፈረም ባየር ሚኒክ ቶትናም ሆትስፐርስ ኒውካስል ዩናይትድ ና ኤስሲ ሚላንም መቀላቀላቸው ተነግሯል በ14 ጨዋታዎች 17 አስደናቂ የሊግ ግቦችን ያስቆጠረው ጉራይሲ በስቱትጋርት ኮንትራት ማፍረሻውም 151 ሚሊየን ፓውንድ ነው ማንቸስተር ሲቲዎች የወልቭሱን የክንፍ መስመር ተጫዋች ፔድሮ ኔቶን እየተከታተሉት ይገኛሉ ተብሏል የ23 አመቱ ተጫዋች ለረጅም ጊዜ ከአርሰናል ጋር ስሙ ሲያዝ ቆይቷል ነገር ግን እስካሁን ድረስ ከመድፈኞቹ ጋር ምንም አይነት ንግግር አልተደረገም ዘ አትሌቲክ እንደዘገበው የፔፕ ጋርዲዮላ ቡድን የኔቶን ትክክለኛ ፈላጊ ሆኖ ብቅ ብሏል ፔፕ እንግዲህ ከተሳካ በጠራሊያም በክረምቱ የሊጉን ኮከብ ሊያመጡት ዝግጁ ናቸው የባርሴሎና ስፖርቲንግ ዳይሬክተር የሆነው ዴኮ የክለቡ አላማ ምን እንደሆነ ግልጽ ካደረጉ በኋላ በዚህ ወር የባርሴሎና ምንም አይነት ተጫዋች አይለቅም ብለባል ምንም እንኳን በርካታ የፕሪሚየር ሊግ ክለቦች እንደ ፍራንኪ ዲዮንግ ና ጋቪ ካሉ የባርሴሎና ተጫዋቾች ጋር ቢገናኙም ማንም ተጫዋች ከካታላን ክለብ አይለቅም ሲሉን የተናገሩት ናፖሊና ዩዲኒዜ በላዛር ሳማርዚች ስምምነት የመጨረሻ ስምምነት ላይ ሊደርሱ ተቀርበዋል። ናፖሊ ስምምነቱን በሚቀጥለው ሳምንት ለማጠናቀቅ ተስፋ በማድረግ ድርድሩን እያካሄደ ነው በሳማርቪች ና በናፖሊ መካከል ያለው የምስል መብት ስምምነትን በመጨረሻ ደረጃ ላይ ደርሷል ባየር ሌቨርክሰን በጀሬሚ ፍሪምፖንግ ላይ ያለውን አቋም አልቀይረም ተጫዋቹ በጥር መሸጥ አይፈልጉም ሌቨርክሰኖች ምንም ተጫዋችን እንግዲህ የጠር የዝውር መስኮት ላይ የመሸጥ ፍላጎት የላቸውም ባየርኖች ትልልቅ ክለቦች ፍሪምፖንግን ይፈልጋሉ ነገር ግን ተጫዋቹ በክረምቱ 40 ሚሊዮን ዩሮ ብቻ ውል ማፍረሻ ይኖረዋል አንቀጾ በጥር ውስጥ አይሰራም ሊቨርፑል ለስፖርቲንግ ሊዝበኑ የማል ተከላካይ ጎንካሎ ኢናሲዮ የ258 ሚሊዮን ፓውንድ ጥያቄን አቅርበዋል ይህም የመልቀቂያ ማፍረሻው ግማሽ ነው በዚህም ሊዝበኖች ጥያቄውን እንደማይቀበሉት ነው የተዘገበው ቶተናሞት ስፐርስ ለበርንማው ዘዋጥቂ ዶሚኒክ ሶላንኬ ጥያቄ አቀርበዋል ሲል ቤን ጃኮብስ ዘግቧል የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት መረጃዎቻችን እነዚህን ይመስላሉ ስላደመጣችሁን ስለተከታተላችሁን ስለምጽፉ ለነም እጅግ ከልብ አድርገን እናመሰግናለን ቪዲዮችንን ላይክ እያደረጋችሁ ለወዳይ ዘመድም ሼር እያደረጋችሁ የተለመደ የአክብሮት ግብዣችን ነው በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት አካተን በስፋት የምንገናኝ ይሆናል ስለ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ ወዳችኋለሁ መልካም ቀን እንዲሆንላችሁ በአክብሮት ተመኘው